ይህንን ያውቁ ኑሯል። ከ600 ሺህ ብር ጀምሮ ዘመናዊ ቴክኖሎጂን ያካተተ የመኖሪያ መንደር ይዘመተናል። ዴሚሲዎች ነን። ዴሚሲ ሪል ስቴት እጅግ ዘመናዊ መንደርና የንግድ ሱቆችን ለሽያጭ አቅርበናል። እነዚህ የንግድ ሱቆችና አፓርትመንቶቻችን ከ56 ካሬ እስከ 186 ካሬ ያማለ ከስቱዲዮ እስከ ባለ አራት መኝታ ያገኛሉ ማለት ነው። የንግድ ሱቆቻችን ደግሞ ከ30 ካሬ ከግራውንድ ጀምሮ ማግኘት ይችላሉ ማለት ነው። ዴሚሲ ሪል ስቴት በለቡ መስቀለኛው መንገድ ላይ ይገኛል። ሳይታችንም ሂል ሳይድ አፓርትመንት ይባላል። በ65595 ካሬ ላይ ያረፈ ነው። የካሬ አማራጮቻችን ከ56 ካሬ እስከ 186 ካሬ ያ ማለት ከስቱዲዮ እስከ ባለ አራት መኝታ ነው ያለን። እንዲሁም የንግድ ሱቆቻችን ደግሞ ከ30 ካሬ ጀምሮ ከግራውንድ ጀምሮ ማግኘት ይችላሉ ማለት ነው። ዴሚሲ ሪል ስቴት ለውድ ደንበኞቹ በሶስት አይነት የክፍያ አማራጭ ይዞ መጥቷል። አንደኛው የካሽ አማራጭ ነው። ይህ የካሽ አማራጭ 100% ለከፈለ ደንበኛ 25% ከጠቅላላው ላይ ቅናሽ እናደርጋለን። ሁለተኛው ነገር ደግሞ ቅድመ ክፍያውን 10% ከከፈሉ በኋላ ቀሪውን 90% በሶስት ዓመት ውስጥ በህንፃው ሂደት በ9 ዙር ይከፍላሉ ማለት ነው። ሶስተኛውና የመጨረሻው አማራጭ ደግሞ የባንክ አማራጭ ነው። በባንክ ተበድረው የቤት ባለቤት መሆን ይችላሉ። ስለዚህ ዴሚሲ ሪል ስቴት ለሚመጡ ደንበኞች እነዚህን ሶስት የክፍያ አማራጭ ተጠቅሞ የቤት ባለቤት መሆን ይችላሉ ማለት ነው። የዴሚሲ ሪል ስቴት አድራሻችን የምንገኘው ለቡ መብራት መስቀለኛው መንገድ ላይ እንገኛለን። ቢሮችንም ሳይታችንም እዛ ነው። አራተኛው ፎቅ ላይ ቢመጡ የሽያጭ ባለሙያዎቻችንን ማግኘት ይችላሉ። እነሱን ለማግኘት እና የተለያዩ ኢንፎርሜሽን ለማግኘት ሳይቱንም ለመጎብኘት ከሆነ በ0923481577 ወይም ደግሞ በ0974088336 ደውለው የሽያጭ ባለሙያዎቹን ማግኘት ይችላሉ። ሳይቱን መጎብኘት ይችላሉ። እኛን ስለመረጡን እናመሰግናለን።